ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እያየ ነው የነበር ነው እግዚአብሔር ሕዝቡን ያጽናናል በሚል ርዕስ ላይ ነው ዛሬ የምናነበው ክፍል የሚገኘው በኤርምያስ ምዕራፍ 31 ከቁጥር 11 እስከ 13 ይሆናል። ክፍሉን በማንበብ እንጀምራለን። እግዚአብሔር ያዕቆብን ተበይቷል፣ ከበረቱበትም እጅ አድኖታል። ይመጣሉ፣ በጽዮን ተራራ እልል ይላሉ፣ ወደ እግዚአብሔርም በጎነት፣ ወደ እህልና ወደ ወይን ጠጅ፣ ወደ ዘይትም፣ ወደ በጎችና ወደ ላሞችም ይሰበሰባሉ። ነፍሳቸውም እንደ ረካች ገነት ትሆናለች፣ ከእንግዲህ ወዲህ አያዝኑም። በዚያን ጊዜም ድንግሊቱ በዘፈን ደስ ይላታል፣ ጎበዛዙቱና ሽማግሌዎችም በአንድ ላይ ደስ ይላቸዋል። ለቅሷቸውን ወደ ደስታ እመልሳለሁ፣ አጽናናቸውም አለሁ፣ ከሐዘናቸውም ደስ አሰኛቸዋለሁ ይላል። ክብር ለጌታ ይሁን። በብዙ መልኩ ኢትዮጵያውያን የእስራኤላውያን ፎቶኮፒዎች ነን። በክፋትም ደረጃ፣ በአለመታዘዝም ደረጃ፣ በተንኮልም ደረጃ በአብዛኛው እስራኤልን የሚመስል ነገር አለን። ስለዚህ እስራኤላውያን በብዙ አለመታዘዝ ምክንያት ብዙ ችግር ገጥሟቸዋል። ለጠላት አልፈው ተሰጥተዋል፣ ብዙ መከራ አይተዋል። ለምንድን ነው? ባለመታዘዛቸው ምክንያት የእግዚአብሔር ቅጣት በእነርሱ ላይ ስለደረሰ። የእኛም እንግዲህ አያት ቅድመ አያቶቻችን እኛም ራሳችን በተመሳሳይ አይነት ሁኔታ እግዚአብሔርን በድለን ነበር ብዬ አምናለሁ። ለእንደዚህ አይነት ረጅም ዘመን በምድራችን ላይ ሰቆቃ ያየ ነው የሰማ ነው ከዚያ ምክንያት የተነሳ ነው። ስለዚህ በዚህ ቦታ ምን ይላል እግዚአብሔር? እግዚአብሔር ያዕቆብን ተበጅቷል፣ ከበረቱበትም እጅ አድኖታል። ይመጣሉ ይላል። በስደት ያሉት በምርኮ ውስጥ ላሉት ማለት ነው። ይመጣሉ፣ በጽዮንም ተራራ እልል ይላሉ፣ ወደ እግዚአብሔርም በጎነት ወደ አምላክ ወደ እህልና ወደ ወይን ጠጅ ወደ ዘይትም ወደ በጎችና ወደ ላሞችም ይሰበሰባሉ። ነፍሳቸውም እጅግ ደስ ነፍሳቸውም እንደ ረካች ገነት ትሆናለች፣ ከእንግዲህ ወዲህ አያዝኑም። በዚያን ጊዜ ድንግሊቱ በዘፈን ደስ ይላታል፣ ጎበዛዝቱና ሽማግሌዎቹም በአንድ ላይ ደስ ይላቸዋል። ለቅሷቸውንም ወደ ደስታ እመልሳለሁ፣ አጽናናቸውም አለሁ፣ ከሐዘናቸውም ደስ አሰኛቸዋለሁ ይላል። ክብር ለጌታ ይሁን። ምን አደርጋለሁ ይላል እግዚአብሔር? ያዕቆብን ተቤዥቷል ይላል። አስቀድሞ እግዚአብሔር ሊያደርገው ያለውን ነገር ይናገራል፣ ደግሞም እንደ ቃሉ ነገሮችን ያከናውናል። ስለ ምድራችንም ልናውጀው ልንናገረው የሚገባን ነገር ቢኖር ይሄ ነው። እግዚአብሔር ለምድራችን ለሕዝባችን ያለው ሀሳብ መልካምና ያማረ ነው። ያንን ዘመን እናየዋለን፣ ይመጣል። ስለዚህ በእግዚአብሔር አጽናኝነት እንመን። ስለዚህ ምን ይሆናል ነው የሚለው ታዲያ? ይመጣሉ፣ በጽዮንም ተራራ እልል ይላሉ፣ ወደ እግዚአብሔርም በጎነት፣ ወደ እህልና ወደ ወይን ጠጅ፣ ወደ ዘይትም፣ ወደ በጎችና ወደ ላሞችም ይሰበሰባሉ። ነፍሳቸውም እንደ ረካች ገነት ትሆናለች። ክብር ለጌታ ይሁን። የእኔ የሚሉት ርስቴ የሚሉት ምድሬ የሚሉት ቀዬ የሚሉት ይኖራቸዋል። ምን ትሆናለች ታዲያ? ነፍሳቸው ልክ እንደ ረካች ገነት ትሆናለች። ከእንግዲህ ወዲህ አያዝኑም። በዚያን ጊዜም ድንግሊቱ ወጣት ሴቶች ልጃገረዶች ምን ያደርጋሉ ይላል? በዘፈን ደስ ይላቸዋል፣ መቦረቅ ይጀምራሉ። ጎበዛዝቱና ሽማግሌዎችም ደግሞ በአንድ ላይ ደስ ይላቸዋል ይልና ለቅሷቸውንም ወደ ደስታ እመልሳለሁ። በለቅሶ ፋንታ ምን አደርጋለሁ ይላል? ደስታ ይሆናል። አጽናናቸዋለሁ፣ መከራቸውን እንዲረሱ አደርጋለሁ። ከሐዘናቸውም ደስታ ሐዘናቸውን እንዲረሱ በሐዘን ፋንታ ደስታ፣ በለቅሶ ፋንታ ሳቅ፣ በጭንቀት ፋንታ ሰላም፣ በድህነት ፋንታ ብልጽግና አደርጋለሁ ይላል። ወገኔ ጌታ ሕዝቡን ያጽናናል። ጌታ እያንዳንዳችንን ያጽናናል። ጌታ የማንም ባለ ዕዳ አይደለም። በፊቱ የፈሰሰ እንባ ሁሉ፣ በፊቱ የተማለደው ምልጃ ሁሉ፣ ክብር ለጌታ ይሁን።
በእግዚአብሔር ዘንድ ተቀባይነት አለው እግዚአብሔር መልስ ይሰጣል መቼ በቅርቡ ስለዚህ ህዝቡን እግዚአብሔር እንደሚያጽናና እኛንም ያንዳንዳችንን እንደሚያጽናና ወደ ምድራችንም እንደሚመልሰን እንይ እንመን በዚህ ተስፋ እናድርገው እግዚአብሔር ምንድነው የማንም ባለዳ አይደለም ይህን ያሰብን ቀናችን እንድንውል ሁላችሁን ጋብዛለሁ እንጸልይ የዘላለም አምላክ እግዚአብሔር ሆይ እናመሰግናለን ለእያንዳንዳችን የዘላለም አባት በባዕድ ምድር ለተበተን ኢትዮጵያውያን ኤርትራውያን ያለህን አንተ ስለሆንክ ጌታ ስምህ ይባረክ በምድሪቱም ደግሞ በብዙ ሰቆቃ እያለፈ ላለው ህዝብ ያለው ጌታ ሆይ አንተ ብቻ ስለሆንክ ጌታ ስምህ ይባረክ የዘላለም አባት እግዚአብሔር ሆይ እነዚህን የሰቆቃ ዘመናት የምንረሳበት ጊዜ የዘላለም አባት እግዚአብሔር ሆይ ስለምታመጣ እርሱም አሁን ስለጀመረ ጌታ ስምህ የተባረከ ይሁን የምንታወቀው በረሃብ የምንታወቀው በድህነት የምንታወቀው በጦርነት የምንታወቀው በስደት ነው ጌታ ሆይ ስማችን ጌታ ሆይ እንዲቀየር የዘላለም አባት እግዚአብሔር ሆይ አንተው ራስህ ህዝብን ስለምትጎበኝና መሰግናለን ህዝብን የምታስተዳድር ህዝብን የምታወጣ የምታገባ ህዝብን ደግሞ በሚያስፈልገው ቁሳዊና መንፈሳዊ ነገር ሁሉ የምትባርክ አንተ ስለሆንክ ስምህ ይባረክ ጌታ ሆይ ህዝባችንን ምድራችንን እኛነታችንን ተውልዳችንን ዘመናችንን ሁሉ በጌታ በኢየሱስም ላንተ አሳልፈን ሰጠን በጌታ በኢየሱስ ክርስቶስ ሕያው ስም እንጸልያለን አሜን።